የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በድርቅና በጦርነት ለተጎዱ ወገኖች የሚውል የገቢ ማሰባሰቢያ መርሃ ግብር ባስጀመሩበት ወቅት እንደተናገሩት በኢትዮጵያ ተከስቶ በነበረው ጦርነት እንዲሁም ድርቅ በተከሰተባቸው አካባቢዎች ከፍተኛ ቁጥር ያላቸው ወገኖች በተለይም ሴቶች፣ ህጻናትና አረጋውያን ለከፋ ሰብአዊ ችግር ተጋልጠዋል። መንግስት ለተጎጂዎቹ እያደረገ ካለው ድጋፍ ባሻገር የኢትዮጵያ ቀይ መስቀል ማህበርም ሰብአዊ ድጋፍ እያደረገ ይገኛል ነው ያሉት። ይፋ የሆነው 9400 የአጭር ጽሑፍ መልእክት መላኪያ የዚሁ ድጋፍ መርሃ ግብር አካል መሆኑን ተናግረዋል። ኢትዮጵያውያን ወደ 9400 ኦኬ ብለው በመላክ በድርቅና በጦርነት ለተጎዱ ወገኖች ድጋፍ እንዲያደርጉም ጥሪ አቅርበዋል። 9400 ኦኬ መልስ መጥቶልኛል። ለኢትዮጵያ ሬድ ክሮስ ሰብስክራይብ አድርጋችኋል ብሎ ሁላችንም ይሄን እንድናረግ ጥሪ አስተላልፋለሁ። 9400 ኦኬ። የኢትዮጵያ ቀይ መስቀል ማህበር ዋና ጸሐፊ አቶ ጌታቸው ተአ በበኩላቸው የአጭር የጽሑፍ መልእክት የድጋፍ ማሰባሰቢያ መርሃ ግብር ለአንድ ዓመት እንደሚቆይ ተናግረዋል። በዚህም ህዝቡ ለወገን ደራሽ ወገን ነው በሚለው መርህ በችግር ውስጥ ለሚገኙ ወገኖች በአንድ መልእክት አንድ ብር ድጋፍ እንዲያደርጉ ጠይቀዋል። ለወገን ደራሽ ወገን ነውና ህብረተሰቡ 9400 ብሎ ኤስኤምኤስ ኦኬ ብሎ እንዲልክልን እንፈልጋለን። በዚህ ኤስኤምኤስ መሰረት በቀን አንድ ብር ነው የሚቆረጠው። ይሄ ኤስኤምኤስ መላክ የሚቻለው በሚቀጥሉት አንድ ዓመታት በሙሉ ዓመት መላክ ይቻላል፣ ወር መላክ ይቻላል፣ እንደፈለገ ነው። ለወገኖቻችን እንድንደርስ በኢትዮጵያ ቀይ መስቀል ማህበር ስም ጥሪያችንን እናቀርባለን። አቶ ጌታቸው አክለውም ማህበሩ በድርቅ ለተጎዱ ወገኖች ምግብ ነክና ምግብ ነክ ያልሆኑ ድጋፍ እንዲሁም ለእንስሳት ውሃና መኖ እያቀረበ መሆኑን ገልጸዋል። በአጭር የጽሑፍ መልእክት በሚሰበሰበው ገንዘብም በችግር ውስጥ ለሚገኙ ወገኖች የሚደረገው ድጋፍ ተጠናክሮ እንደሚቀጥልም ተናግረዋል። ከተለያዩ ወገኖች ገንዘብ እያሰባሰብን ውሃ እናቀርባለን፣ ሳር እናቀርባለን፣ ለከብቶቻቸው በዚህ ለአደጋው በተጎዱ አልባሳት እናቀርባለን። ሁሉን እውነቱን ለመናገር ከምግብና ምግብ ነክ ያልሆኑ ጀምሮ ሁሉንም ነው የምናደርገው። በተቻለ መጠን የምናደርገው እንዴት ነው? ባይ ዘ ወይ ድርቅ ስለደረሰ ሁሉም እርዳታ ፈላጊ ነው ማለት አይደለም። ሁል ጊዜ እንደምንለው የባሰባቸው ከሁሉም በጣም የተጎዱትን በዚህ በፈረንጅ ቋንቋ ዘ ሞስት ቨርነረብል የሚባሉትን ነው የምንረዳው እኛ። የኢትዮጵያ ቀይ መስቀል ማህበር ባለፉት 6 ወራት 142 ሚሊዮን ብር ወጪ በማድረግ 7 ሚሊዮን ለሚጠጉ ወገኖች የአስቸኳይ ድጋፍ ማድረጉንም ከማህበሩ ያገኘነው መረጃ ያመለክታል።